بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم يتكبرت ودهتك السلام عليكم ورحمة الله وبركاته يه يمن هزن يتسنو برنامجنو كفل ستست እውነተኛ ፍቅር እውነተኛ ደስታን ለማግኘት ከፈለጋችሁ አላህን ከመያፈቅሩት ሰዎች ውስጥ ሆኖ ጅክ ባለጸጋ ሰው ብሎ ማለት የመኖር አላማ የአላህን ፍቅር ማግኘት የሆነ ሰው ነው። አላህ በቀጣዩ አንቀጽ የገለጸው አይነት ፍቅር አላህ የሚወዱትና የሚወዳቸውን ወዳጆቹን ያመጣል በላቸው። አላህን የምንታፈቅሩ ከሆናችሁ ተከተሉኝ አላህ ያፈቅራችኋል ኃጢያቶቻችሁንም ይምራል ቁርአን ምዕራፍ 3 አንቀጽ 31 ነብዩ ሶለላሁ ዐለይሂ ወሰለም ከጭንቅላት ላይ እንደሚደፋ ዘውድ ታላቅና ውድ የሆነውን ያሊ ኢብኑ አቡ ጣሊብን ዋጋ ሲገልጹ አላህና መልእክተኛውን የሚወድ አላህና መልእክተኛውም የሚወዱት ብለውታል። አንዱ የነብዩ ሶለላሁ ዐለይሂ ወሰለም ባልደረባ ቀጣዩን የቁርአን አንቀጽ እጅግ አድርጎ ይወደው ነበር። በል እርሱ አላህ አንድ ነው። قل هو الله احد ቁርአን ምዕራፍ 112 አንቀጽ 1 ለልቡና ለመንፈሱ ረፍት ለመስጠት ሲል በሶላቱ በእያንዳንዱ ረካዓ ላይ እየደጋገመ ይቀራው ነበር። ሱረቱል ኢኽላስን በሌሎች ጊዜያትም ያለማቋረጥ ይቀራዋል። ነብዩ ሰለላሁ ዐለይሂ ወሰለም እንዲያሉት ጀነት የሚያስገባ ይህ የቁርአን ፍቅር ነው። ለቃሩን ሀብቱ ለፊራውን ደረጃውና ስልጣኑ በሌላ በኩል ሐምዛ ጃዕፈርና ሐንዘላ ረዲየላሁ ዐንሁም ለአላህና ለመልእክተኛው ፍቅር ህይወታቸውን ገብረዋል። የነዚህ ሶስት ድንቅ ሰሃቦችና መሰሎቻቸው ፍቅር ከሌላው አይነት ፍቅር ጋር ያለው ልዩነት እጅግ በጣም ሰፊ ነው። ሸሪዓው ገር ተደረገልሽ ቅለትና ምቹነት ለአማኞች ምቾት የሚሰጡ ሁለቱ የሸሪዓ ባሪያት ናቸው። ቁርአንን ባንተ ላይ እንድትጀከር አላወረድነውም። ቁርአን ምዕራፍ 20 አንቀጽ 1 ገሩን መንገድ እስላምን ትከተል ዘንድ ነገሮችን እናመቻችልሃለን። ቁርአን ምዕራፍ 87 አንቀጽ 8 አላህ ነፍስን ከችሎታ በላይ አያስገድዳትም። ቁርአን ምዕራፍ 2 አንቀጽ 286 ከችግር ጋር ምቾት አለ። ኢንማል ዑስሪ ዩስራ ቁርአን ምዕራፍ 94 አንቀጽ 5 እስከ 6 ነብዩ ሶለላሁ ዐለይሂ ወሰለም ኡመቶቼ ባለማወቅ በስተት ራስተውና ተገደው በሚሰሯቸው ኃጢያቶች አይጠየቁም ብለዋል በተከበረው ሐዲሳቸው። በሌላ ሐዲሳቸው ደግሞ በርግጥም ይህ ዲን ገር ነው ከባድ የሚያደርገው ሁሉ ይወድቃል ብለዋል። ሰላምና መረጋጋት አህለን ወሰህለን መጽሔት በ1994 እትሙ አንድ ጽሑፍ አውጥቶ ነበር። ራሱ መረበሽን ለማስወገድ የሚረዱ 20 መንገዶች የሚል ነው። ጸሐፊው ዶክተር ሐሰን ሸምሲ ናቸው። ጽሑፉ በሚከተለው መልኩ አጠር ተደርጎ ተጨምቋል በስድስት ዋና ዋና ነጥቦች። አንደኛ
የእድሜ ሽርዝማኔ አንዴ ተወስኗል። ሁሉም ነገር የሚከሰተው በሱ ውሳኔና አዋጅ መሰረት ነውና ስለዚህ በዚህ በኩል መረበሻ ያስፈልግም። ሁለተኛ ምን ያክል ሪስክ ያስፈልገናል የሚለውን መወሰን የአላህ ብቻ ኃይል ነው። ያ ሪስክ ማንም የለውም፣ ማንም ሊወስደው ስልጣንም የለውም። ሶስተኛ ያለፈው ከመረቶቹና ከመከራዎቹ ጋር አልፏል። መላየ ሰው ዘር እንደ አንድ አካል ሆኖ ቢጥር አይመልሰውም። አራተኛ መጪው ከማይታየው ነውና ገና አልደረሰም። ያንቺን ፈቃድ ወይም ፍላጎት ከቁብ ሳይቆጥር የራሱን ጉዳዮች ይዞ ይመጣል። ስለዚህ እሱ እስኪደርስ ድረስ ቀድመሽ አትፍሪው። አምስተኛ ለሌሎች በጎ መዋል ለልብና ለነፍስ ደስታን ይሰጣል። ጥሩ ሥራ ለተቀባዩ ከሚሰጠው ጥቅም ይልቅ ለሰሪው ታላቅ በረካ ካሳና ሰላም ይሰጣል። ስድስተኛ ከሙእሚን ድንቅ ባህሪያት አንዱ ለመሰረተ ቢስ ትችት ራስን አያስጨንቅም። ከርግማንና ከትችት የሚድን የለም። የዓለማት ጌታ ፍጹሙና አያሉ አላህ ሳይቀር ከፍተኛ ትችት በአላዋቂዎች ይደርስበታል። እውር ፍቅርን ተጠንቀቂ። በቁመና ተማርኮ በፍቅር ከመውደቅ ተጠንቀቂ። የአይነቱ ፍቅር በጭንቀትና በማያቆም ችግር የተሞላ ነው። አንድ ሙስሊም ስለ እውር ፍቅር ሳይፈቀሩ ስለ ማፍቀርና ከፍቅረኛ ስለ መለያየት ከሚያወሩ ሙዚቃዎችና ስሜት ቀስቃሽ መልእክቶች መራቁ መታደሉ ነው። ስሜን አምላኩ አድርጎ የያዘውን አላህ ለጥመት የተገባ መሆኑን በማወቁ ያጠመመውን ጆሮውን የደፈነውን ልቡናውንም የተዘጋበትንና ከዓይኖቹም ላይ ግርዶ ያደረገበትን ሰው ሁኔታ አየህን? ቁርአን ምዕራፍ 45 አንቀጽ 23 ስሜቱን አምላኩ አድርጎ የያዘውን። አንድ ገጣሚ ራሱን ሲወቅስ እንዲህ ብሎ ነበር። በሩን አንኳኩቼ ሞትን የጠራሁት እኔው ራሴው ነኝ፣ ሟችም ገዳይኔ ማን ይወቀስልኝ? ባሳለፈው የማያቋርጥ ህመምና መከራ ራሱን እየወቀሰ ነው። ጥልቅ ፍቅር ውስጥ በመውደቅና ከሱ መውጣት ባለመቻል ለደረሰበት ስቃይ ተጠያቂው ራሱ መሆኑን ተገንዝቧል። የሰይጣን ጉትጎታ ሲያገኝህም ከተንኮሉ በአላህ ተቀበቅ። ቁርአን ምዕራፍ 7 አንቀጽ 200 እነዚያ አላህን የሚፈሩት የሰይጣን ጉትጎታ ባገኛቸው ጊዜ አላህን ያስታውሳሉ፣ ወዲያውም እውነት ይገለጽላቸዋል። ቁርአን ምዕራፍ 7 አንቀጽ 201 በሽታና መድኃኒቱ በሚለው መጽሐፋቸው ውስጥ ኢብነል ቀይም ይህን ርዕስ አብራርተዋል። አንድ ሰው በተስፋ ቢስና ከቁጥርጥር ውጭ በሆነ ሁኔታ በፍቅር እንዲያዝ ከሚያደርጉት ነገሮች መካከል የሚከተሉት ጥቂቶቹ ናቸው ይላሉ። አንደኛ ልብን ከአላህ ፍቅር እሱን ከማስታወስና ከመፍራት ማራቅና ባዶ ማድረግ። ሁለተኛ አይን ወዲያ ወዲህ እንዲያማትር መፍቀድ። ለአማኙ ወንዶች እይታቸውን እንዲቆጣጠሩ ንገራቸው። ቁርአን ምዕራፍ 24 አንቀጽ 30 ምልከታ አላስፈላጊው ማለቴ ነው ከሰይጣን ቀስቶች ውስጥ አንዱ ነው። አንድ አረብ ገጣሚ ቀጣዮቹን ስንኞች ቋጥሯል። አይንሽ ሲንቀዠቀዥ ወዲያና ወዲህ አይሆንም ካላልሽው እረፍ ባክህ። ሁሉንም ማየቱ ማፍጠጡን ቀጥሎ የማይመጥንሽን ያሳይሻል ዘሎ። ታዲያ ይሄኛውን ለማግኘት ስታልሚ በንሽ መብቃቃት አይሳካልሽም ይላል ግጥሙም። ሶስተኛ በኢባዳ ዝንጉ መሆን በተለይ በማስታወስ በዱዓና በሰላት። ሶላት
كسيافنا كوادراجيتوش تتبك عليك قرآن مراف هازتين منكز أربع مست ككوت التروج لهون فكر مدحنيد بزيها قوهان كرسو كفونا غريننا صياف درغيتن تكلاكلن اللات ارسو ككنا غلقايوشين غلقايوشاشين نونا قرآن مراف اسراولت انكز حيارات ككوت التروج لهون فكر مدحنيد بعنا نتكمي تكاسوت مفتوش وست يمي كتلو تتكاسالو عندنيا عبادان لما شاشال متعر ونتنيا بمهوننا الله انديادنش بملمن هلتنيا عين المسمر سوستنيا كتفكاريو مراك عراتنيا ترو نقروتشن بمسرات راس المتمد امستنيا بقوي منقر مكبات شريعة بميازو مسرات نبيو صلى الله عليه وسلم انانت وندوش هوي كنانت مكاكل مهر مستأتي چالنا كغابي چاگار تياجوهن واسفلا جوش اوچين مشفني ميچيل ياقبا بلوالنا يكتلال